እኔ የተደረገልኝ ተአምር መጀመሪያ በእህቴ በጣም አብዳ ለ2002 ጀምራ በጣም ታማ ቤተሰብ ጠልቷት ዘመድ ጠልቷት በየጫካው በየዱሩ ነበር የሚያኖራት እህቴ። መቁጠሪያውን ገዝቼ በመውሰድ ድናኝልኛለች እህቴ መጣ ከምትመቋ እዚህ እንዲያውም አንድ ቀን አድራ ሄደችው። እንደገና በእኔ የተደረገልኝ ተአምር ጸጉሬ የለም ነበር፣ ያው የሚያውቅ ያውቀዋል። ጸጉሬ ይህ ጸጉር የሚባልልኝም አልፎ አልፎ ሽበት አለ። ሌላ መላጣኔ ነበር፣ ቆዳ የተለያየ እንደ ቆርቆሮ የሚያበራ ነው የነበረው። አሁን ግን ሁሉ ተስተካክሎ ልኝ በወንቅ እሸት ገብርኤል እንደ ማንኛውም ሰው ተሰርቼ እገኛለሁ። ከዚህ ነው የበቀለልሽ? አዎ። ለስንት አመት ነበር እንደዚህ ሆኖ የሚኖረው? አንድ አመት ከምናምን እንደዚህ አይሆንብኝ። በመጀመር እንደገና ደግሞ እህቴ 7 አመት ታጣልተን እሷ ባለችበት ሀገር መሄድ አልችልም። እሷም ደግሞ እኔን ስልክ ስደውላትም መታነሳም ወንቅ እሸት መጥቼ በመረገጤ እህቴ መጣ እዚህ ድረስ ታርቃ ሄደ። ገዳሙን ሰማ ስለቷን አስገብታ ሄዳለች። እንደገና ደግሞ የእህቴ ልጅ ጆሮዋ ይመግል ነበር የነበረ ጆሮዋ እየመገለ ለብዙ ጊዜ ይኖር ነበር የነበር። እምነቱንና ቅባ ቅዱስ ወስዳ ከቀባቻት በኋላ እህቴ ልጅም ድናለች። ሰሜን ወሎ ሰቆጣ ወረዳ ቀበሌ ስንት? 16 እና በወንቅ እሸት ገዳም ምን ታምር ያደርጎላችሁ መሰከራችሁ? ቅድም ብዙ ጊዜ የተያዘችው ኤች አይቪ ኤድስ ያው ነጻ ሆና ያው ተመርምራ ያው ጤና አግኝተዋለች። ሌላ ምን ልበል? ማን ነው ስሟ? ሙሉ ህይስ። ሙሉ ህይስ ምን ነበረች? ምሽቲ እና መያዟን በምን ያወቅ? እንደገና ነጻ መሆኗንስ እንዴት ነው የተረዳው? ያው መጀመርታ ያው ህደን ተመረመረ። ስንመረመረው ያው ቄድሮን ክሊኒክ ይባላል ለማጣ ህደን ስንመረመረው አንተ ኦነ ደም እሷ ግን አላት ተባለ። ከዛ እኔም በጣም አዘንኩ። እሷም እየለቀሰች ምንድን ስትለው እዛ አብረን ግርድና የነበር ነው ቤት በጣም ልጁ በጣም የተባረከ ነበር። አይዟችሁ ዝም በል ችግር የለም አንድ ገዳማ ለወንቅ እሸት የሚባል እዛ ሄደ ትድኛለሽ አይዞሽ አለ። እኔም አይዞሽ በቃ ምንም አይደለም ግን ከሆነ ሆነ ነው ምን ይደረጋል ብዬ እየት መጣሁ። ከዛ ጥቅምት ገብርኤል ነው የገባ ነው ጥቅምት ገብርኤል 19 ገብርኤል 19 ገባን። ከዛ በ3 ሳምንቱ ተመርምራ ነጻ ነህ ተባለች። እኔ እዛው ነበር ህጄ ነበር። ከዛ እኔም ተደሰት ነው ሁሉ ያለን ተደሰት ነው። ከገዛ መልሼ እየመጣሁ የተሳነውን እየመጣሁ መጥቼ ደግሞ ትናንትና ወዲያ ደግሞ እዛ እየሄድኩት ከሆመራ እዚህ ባህር ዳር ክሊኒክ ከዛው እየሄድኩት በቃ ነጻ ናችሁ ተባለ። ሁላ ነጻ ናት ተባለች። ከዛ በኋላ በቃ በተደጋጋሚ የተመረመራችሁ ማለት ነው? ግን እናንተ የደረሰ የወንቅ እሸት ቅዱስ ገብርኤል ሁላችን ድረስ። መጀመሪያ በ2010 እሱ ጋር ስንጋባ የለሽም ተባልኩ። ከዛ በኋላ ጥቅምት 19 ሄደን ተመርምረን አንቺ አለሽ እሱ የለውም ተባልኩ። ከዛ ምንድን ነው በሽታው? ኤችአይቪ። ከዛ በኋላ የለሽም አሁን መጣሁ እኔ ወንቅ እሸት ነው እንኪ ክኒና ተጠቀሚ አሉ። እኔ አልጠቀምም እግዚአብሔር ያርገ ያርገኝ እንጂ የእናንተ ክኒና እኔ አልጠቀምም። ከዛ ፊት ግን ሰው ትጠቀማለ እያለ እኔ ግን ከገብርኤል መሀል መጥቻለሁ ተጠቅሚ አላውቅም። ከዛ ግን እኔ ዝም ብዬ አልጠቀምም ክኒና የሚባል አላውቅም አልፈልግም ከእግዚአብሔር ነው መር ብዬ መጥቻለሁ። ጥቅምት 29 መጥቼ ከዛ ጥቅምት 19 መጣሁኝ። ከዛ ደግሞ ህዳር 19 ተመርምሬ ባህር ዳር የለሽም አሉኝ። ከዛ በኋላ ደግሞ ትናንትና በስቲያ ሄደን በሮብ የለሽም ተባልኩኝ። ተመስገን ለእግዚአብሔር ግን ምንም እንደምመልስለት አላውቀውም። ተመስገን ለወንቅ እሸት ገብርኤልና ለአባታችን ለተስፋ ማርያም ምንም እኔ እንጃ በጣም በእኔ ኃጢአት ብዛት ግን ተመስገን ለእግዚአብሔር። በኋላ ነው የማዋጋው እኔ እንጃ እንደማዋጋው አላውቀውም። ተመስገን ለእግዚአብሔር ግን አሁን አልከፋኝም። እናስ ይሄ ነው የኔ ማን ከቼ ነጻንሽ ተብለሽ? አዎ ሰብያለሁኝ። ተመስገን አባታችንም ያኑርልኝ። ከየት ሀገር ነው የመጡ? ጭላ ዳባት ወረዳ። እና በዚህ ገዳም ምን ታምኑ ነው ያለሁት? እሱማ እኔን እንትን ሸፍኖኝ ነበረ። አሁን ህዳር 7 ነው የዘጋኝ እኔን። ከዛ ይዞ ድግና መጣሁኝ። ከዚህ ግንቦት 22 መጣሁኝ። ከዛ ይዤ እየተጠመቁ ቆየሁ። አሁን ትላንትና አባዬ ወደ ዮሐንስ ሲሄዱ እልል እያልኩ ሳለ ፊቴን እንደ እሳት ተቃጠለና ከዛ እንደዚህ ብዬ ስል ግና እልልታ እያልኩኝ ቆይቼ እቃ ምናምን አጣጥቤ ያንን ስል ግና አይኔን አባ እንትን ስል አይን ቀይቱን አየሁ። ጀሪካይቱን ሳይ ጠራሁ ጎረቤት። ጎረቤት ስጠራ ሙነሽ ነው ስትለኝ ጀሪካይቱን አይቻት ብዬ ስላቸው በዛ ደስታውን እንትን ብዬ
قويونا أبا مني من تنبيجي إلي التاوم ورزي لا متان تنسل عيني بزيجي تلان تناني أيوهي أسرا ولسات أهون تلان تيزو أسرا ولسات أيوهي زاري ودى زاري ونليهد ودى غيري تلان تنامتو زاري زي يوطاني يتنسين أبنا عيني انتاقوري اندزي تاقو تجا ما تجا عينو سايبرا تاقو تامتاش لبالي نويال خسالك قسكو بقدم لا تلان تنا برا لين زاري ليهد بيجيني متاين أبنا إيهنو ما قربه እና ይሄ ነው ተደረገልኝ ጫንጓራ ልጣሽ ራሱ ጋት እንደገና የማይጠነ በጠነበረብኝ ድጁት የባህር ዳርቱ እና እዚ ትድኛለሽ ኦፕሬሽን እንዳትሆኝ አለች። እዚ ቀጥታ መጣሁኝ ለተዚህ ራይስ ነሳ ለጡ ተበትሯል ይሄን መድኃኒት ወጣሽ ነይና ሰራሻልን አሁን እንዳትሰር ያለችኝ እዚ መጣሁ ስመጣ አይሰድጄ ጠበሩን ተጠጣ ሶስት አይነት ሁሉ የተደወለበለ ነው ሶስት አይነት ነው አይነቱም በበጋንጀት የታሰረ የመሰለ ኳስም ያህል ወጣልኝ ሽቅብ ብሎ እንደገና ደግሞ እዚህ የዝክሩን ጥሪ የሰበላ በታች ሁሉ ነጭ ነጭ አይነት አራት ማይዘን ያለው የመሰለ ልክ በስምት ቀኑ ፍኛን እየቆረጠ ወጣ አለቀ በስምት ቀኑ አለቀልኝ አሁን እንደ ልብየ ኪዳን አላደረስኩ ነበር እንደ ልብየ ኪዳን እያደረስኩ ነው ቁሚም እያስቀደስኩ ነው በደም ብሁኑ ራሴም ጉንብስ ማያሰለኝ ጉንብስ ግየ በረከት ስራ ሙቀጫ ወቅጣለሁ ድንጋይ ሸከማለሁ ተጥሳባይሽ አመጣለሁ በቃ ስሙሙነት ሆኖ ተመችቶኝ እመሜ ምንም አንድ ነገር ቅንጣት ታህል የለችብኝ ተፈወሳን አዎ እግዚአብሔር ይስጥልኝ እርሶን እየሰማ ሁላችሁን እስማ ዝም ብሎ ያወራባ መፍሰስ ማለት በእጃችሙ መልፋት ወሆሪ ላይ አበጠ 28 አመት ነው ተቀደም ነው በጡ አሁን እንደገና ያወራ ላይ ፈሳል 28 አመት ሙሉ በጠ ልቻህልዎ መውለድም ከለከለኝ ሁሉም ከለከለኝ አንድ ቤት ይሆናል የፈጀሁት አንድ ቤት ይሆናል የፈጀሁት አሁን እንትኔ ሂዳር 15 ቀን ቀጠሩኛችም ተመላለሽ ባህር ዳር አረ እዚህ ሳይሆንም እንግዲህ ዋይ ዋይ ሲባባሁና እንደ ጎንቅሸትን ሰላይ እዚ ብርሽን አልሆነም አልሆና አን የገብርኤል የጥቅምት ገብርኤል መጣሁ አሁን በሶስት ወር የፈረስረስ አርጎ እንደ እንቁላል ፍጥፍጥ እየበሰለ እንደ በግላት እየበሰለ እየወጣ ወደቀል ዲያንሁ አሁን ልጆችን አይ እንግዲህ እንኳን ልጆችን ወንድሞችና ዘመዱንም እንደው አገሩንም ወደዚህ ነው መሰደው እንግዲህ አልሁና ሶስቶች ልጆች አሁን አምጥቼ እየታለሁበት ወታ ተክቻቸው ለቤቱ ችኩልችኩል ያልሁበት አባቴን ያቆያቸው እንዲያው ያቆያቸው እንዲያው ባገሩ ያቆያቸው እንደኛ ነው ሁላንም ይደርቦ ደርቦ ስታቸው አንስምሽ እቲ ብርቱካን ይያሱ ወይዘሮ ብርቱካን ይያሱ ከየት ሀገር ነው መጣሽ ከጓላ በለሳ ቀበሌ ስንት ቀበሌ 01 እና በዚህ ገዳም ምን ታምር ሆነልሽ ነው ብዙ ታምር ተደርጎልኛል ከብዙ በጥቂቱ ነው የምጠቅሰው ከዚህ ከመጣው ጀምሬ በቃ አድንሽ ማትድኝም ተብዬ ነው የመጣው ወደዚህ ስመጣ ማለት ነው እና ብዙ ጸበል ይቻለው ግን በቃ በጣም ብዙ ተፈትኘን የመጣው ወደዚህ በግድ ማለት ነው የመጣውት ከመጣው ጀምሬ 27 በቃ ተወደድ ፔሪድ ማየት ከጀመርኩ ጀምሬ ሁሉ ያለ ማቋረጥ ሁሉ በየቀውን ይፈሰኛል በቃ በጣም ተሰቃይቼ ነበር ቤተክርስቲያን መግባት አልችል መጠመቅ ውስጥ ገብቼ መጠመቅ አልችልም በጣም ተሰቃይቼ ከዚህ ከመጣው ጀምሬ ግን አባ የረገጥቱን ቀጤማ ለምኜ ማለት ነው ከማህፀኔ ደለደልኩት ሁለት ቀን ከዛ ሁለት ቀን በደለደልኩት ቀን ያነ ነገር ጠፋ ፔሪድ ማለት ነው ስንት በየጸበሉ ስንት ዙር ያለው ከዛ በተረፈ ደግሞ ከባለቤቴ ጋር ከቤተሰብ ጋር ከጎረቤት ጋር በቃ ከፍጡራን ጋር በጣም ያጣላኛል ያጋጨኛል አላስማማኝም ገንዘብ ምን በቃ ህይወቴ በሙሉ ተበላሽቶ ነበር ወሬስ መጣት ድኝም በቃ ላትድኝ ነገር ለምን ትሄጃለሽ ተብዬ ነው የመጣሁት ግን አምላከ ዮሐንስ ለዚህ አቅቶኛል አምላከ ዮሐንስ እንጃ እኔ ምን ማረግ እንደምችል እንጃ አምላከ ዮሐንስ ለኔ እንደገና ሀብሉ የጀመረ ህይወቴን ከዛሬ ጀምሮ ነው እና ሁሉ ነገር የነገርኩትን በሙሉ ደርሶልኛል በቃ ባለቤቴም ብዙ ትዕቢተኛ ነው ብዙ ነገር ይክደኛል ብዙ ነገር አሁን ግን በአምላከ ዮሐንስ አንተ ታውቃለህ በቃ ምን ይከውን አምጣው ብየው ተቀበረውስ በመንፈስ በቃ መጥቶ ቁጭ አርጎ ተባርኮ ታምሩን አይቶ ምክንያቱም እሱ አምን ወያ ሀዛባይሉት ኦርቶዶክስ አይሉት
በጣም ጨንቆይ ነበር እንደዚህ የተመረ የተባረከ ባባ ከሱ ጋር ለመሄድና ለመገናኘት በጣም ጨልሞይ ነበር ግን አምላክ ዮሐንስ በራሱ በመንፈስ አምጥቶልኛል አምጥቶ ተባርኮ ሂዷል ጸበሉ ተረጭቶ መተቱ ሁሉ ለቆልኛል ቤተሰቦችን በድግምት በተለያየ ነገር ቤተሰብ ጋር እናቴን ስድጋደ ስደባደ ቤተሰብ በጣም ነው የሚያስጠላኝ ነበር አሁን ግን ክብሩ ይስፋ ለአምላክ ዮሐንስ እድሜ ጤና ይስጥልኝ ሁሉም ትግሬ ነው ቀሰለሽ ትግሬ ነው ቀሰለሽ አረ እንጃ አምላክ ዮሐንስ ነገር ሁሉም እስከ ዘላለም ሞቴ ከሳቸው ጋር እንድኖር ነው የምፈልግ እስከ ዘላለም ድረስ መኖር ነው የምፈልግ አባ ዮሐንስ ጋር ወለተ ስላሴ ይባላሉ በጸሎት አስብኝ እድሜ ልኬን ከአባ ዮሐንስ የሚለየኝ የለም ከዚህ በኋላ ቁሜ ይከራከራለሁ ከዚህ በኋላ አባ ዮሐንስ የሚፈልጋል እስከ ቤተሰብ እኔን ብርቱካን እያሱ ይባላሉ መቱ የፈለገው ማድረግ ይችላል ከአባ ዮሐንስ ግን የሚለየኝ የለም ከዚህ በኋላ ውስጤ ገብተዋል እንደዚህ አይነት እውነተኛ አባት አጥቼ ነው ስንገላታ ስሰቃይ ስገረፍ ስሳደር ስጠቁር ስከሳ የኖርኩት ከዚህ በኋላ ግን አባ ዮሐንስ እያሉ ማንም አይነካኝም ምንም አይደርስብኝም ከዚህ በኋላ እና ሁሉ የነገርኩትና በአምላክ ዮሐንስ እያልኩ ሁሉ ነገር ደርሶልኛል ተሳክቶልኛል አሁንም እንደሚሳካልኝ አምናለሁ አምኛለሁ ክብሩ ይስፋ ለአምላክ ዮሐንስ እድሜና ጤና ለዘላለም ይኖርልኝ በወንቅሸት ገዳም የተደረገልኝ ተአምር እጅግ በጣም ብዙ ነው ከብዙ በጥቂቱ ግን የኩላሊት በሽታ ነበረብኝ የጨጓራ በሽታ ነበረብኝ እንደዚሁም የክንታሮት በሽታ ነበረብኝ ከነዚህ ነገሮች ተፈውሻለሁ በወንቅሸት ቅዱስ ገብርኤል እንደገና አይቴን ደግሞ ድንገት በእሳት የፈለ ውሃ ተደፋና እሳት የግባን በላ በዚያን ጊዜ የአባታችን ስዕለ አድኅኖ ሳረግበት እግሯ ዳነላት እና ሌላ በተጨማሪ እኔ ደግሞ ከወንቅሸት ገዳም መጥቼ በመጠመቄ አጎቴ የ15 ዓመት ድግምት ነበረበት ትምህርቱን 10ኛ ክፍል አጠናቆ 8 ዓመት በላይ ህይወት ነበር ካጠናቀቀ ከዚህ ነው መምጣቴ እሱ ትምህርት ጀምሯል እሺ እናንተ የሰማ ሁላችሁ ስማ እግዚአብሔር ምኖረው በአዲስ አበባ ነው ሹፌር ነኝ እየሰራ የነበረው ያንዴ ጓደኛዬ መኪና ነበረ አመት ከ6 ወር ሙሉ መኪናውን እየነዳሁት ያለ ባለበት ነው የሚቆመው እና ወጪ ብቻ እንጂ ገቢ ብቻ አልነበረውም ከዚህ በመቀጠል ማመስገን እንፈልገው እዚህ ቦታ በቃ ምልክት ሰጣ የላከችኝ ልጅ በእውነቱ በቅዱስ ገብርኤል ስም አመስግኑልኝ ከልቤ ነው ማመሰግናት ይሄን ቦታ ማለት ነው እኔ እዚህ ቦታ ላይ ስመጣ ስሙን እንኳን አላቅም ነበር ስለውነት ሳወራ ማለት ነው ወንቅሸት ማለት አቅሶኝ ጥንቅሸት እያልኩ ነበር መኪና ላይ ስመጣ የነበረው ማለት ነው ፍልሰታ ነው የመጣሁት ፍልሰታ ላይ ስመጣ ግን ውስጤ የነበረውንም እኔ ታመሜ ስለነበረ ሆዴ ያመኝ ነበር በተቅማጥና በትውከት ነው ይወጣልኝ እና አለብላቸው አመስግን ያ መኪና ገዢም አይመጣም ነበር ገዢ መጥቶ አይዞት እንኳን አይሸጥም ነበር መኪናው ማለት ነው የጓደኛዬ መኪና ነው ወና አውጎ የሥራ ባልደረቦች ሁሉ መኪናውን አትለቀውም እንዴ ምን ያረጋል ሌላ መኪና ለምን አትይዝም ሲሉኝ ልጁ ግን እጅግ በጣም የክርስቶስ ስጦታ ስለነበረ እኔ ማብሬ ስፈተን ነበር የቆየሁት ቅዱስ ገብርኤል አባቴ አምላክ ዮሐንስ ይህ መኪና ከተሸጠ ወይም ቀጥ ብሎ ይሥራ አምላኪ በውስጡ ያለው ሰይጣን ይልቀቅልኝ ብዬ አለምኜ ከባለቤቴ ጋር የመጣሁት ለምኜ አመሰገንኩት እሱም ግን ሄጄ ማለት ነው ልክ በቋቋሜ 30 ጀምሮ እስከ መስከረም 16 ድረስ ቀጥ ብሎ ሲሰራ ነበረ አንድ ገዢ መጣና ተሸጠ ከላው ላይ ባለቤቱንም ወንድሜን ይዤ መጥቼ ምስክርነት ሰጣለሁ ብዬ ይዤ መጣሁኝ ለክብሩ መገለጫ ከተሸጠው ላይ አንድ ጃንጥላ ብዬ ተስዬ ነበረ ስለት የመላኩ ቅዱስ ገብርኤልና አባታችን አምላከ ዮሐንስ ስለሰማኝ እልል ብላችሁ አመስግኑልኝ እኔ የሰማ አምላክ ሁላችን ሚስማን እኔ ራሱ ስመጣ ራሴን አላውቅም ሁሌም ታስሬ እጄ ንግሬን ታስሬ ራሱን በጣም ጉልበታም ነው የነበረ እናቴንም ራሱ አላከብራትም በቃ እኔም ሁኜ ራሱ ስመጣ ስደበድባት ነበር ጽሳባይ እንደደረስኩት ግን በቃ ያለኝ ነገር ትዋረግና በቃ ስለወንቅሸት ገብርኤል በቃ ይለፈልፋል እንደዚህ አድርጎ ይሄ ጨካኝ መለኩሴ አሁን ሳጭበረብሬን ወርቡትን አሁን ተያዝኩኝ ምናምን እያለ ከዛ ሲረብሽ ደሞ የት መጣልስ ወስደነ ነው ሄዶ ደሞ ሊረብሸን ከሰው ሀገር መጠን ምናምን እያሉ በጣም ተረብሸው ነበር ከወንድሜም ከናቴም ጋር ነው የመጣሁኝ ደሞ በቃ ከዚህ ገና እንደገበ ፖስ ምገባ ነው ምናምን ሲል ደሞ የት ሊወስደነ ነው ደሞ ሊያሰድበነ ነው እንደዚህ ያሉ በጣም ሲይዙት ነበር አዛ ግናቄ ቆሲጀ ፖስ እንደገበ በጣም ደና ሆኛለሁ እኔ በጣም ደና ነኝ እኔን የሰማ አምላክ ዮሐንስ ቅዱስ ገብርኤል እኔን የሰማ እናንተንም ይስማችሁ እልል ብላችሁ አመስግኑልኝ
በዚሁም ላይ ማለት ነው ሀዚ እንደመጣን እናቴ በኪንታሮት በሽታ ተይዛ በጣም ሆጎምሳ ነው የምትሄድ የነበረ ሀዚው እንደመጣስ ገና አባዬን በዛ ሲመጡ አገኘናቸው እሷ ቀጥላ መሄድ ሞከረች እዚ መጣ 7 ቀን አልተጠመቀች መደብቃ ነው የምትውል የነበረ ምን ነው ወገቤ ላይ ምናምን ይያለች አደብቃ ነው ስትውል የነበረ ሀዘበሩስ ገባበ በጣም ሊያመኝ ነው ይያለች 7 ቀን ሙሉ አልተጠመቀችም ነበር ወዲው እንደመጣች ማንስትሬሽኗን ጨርሳ መጣ ነበር እዚህ ምስመጣ ማንስትሬሽን ሆነች አዛ ግን በሰባተኛው ቀን ጻበል እንደገባችው እሷ ደህና ሆነች ቁማ መሄድ ሞከረች ጎምሳ ነው የምትሄድ ሁሉ ነገር በራሷ መሸከማችንም ነበር ሁሉ ነገር አሁን ደህና ነው ያለው እኛን የሰማ አምላክ ዮሐንስ ቅዱስ ገብርኤል ይስማችሁ እንዲሁም ማለት ነው ከዚህ ቤተሰቦች ብዙም ጊዜ ሰላም የላቸውም በቃ አያቴ ማለት ነው እሚታየር ራሱ እሚቶች አይከባበሩም ነበር ከዚህ ተመጣው እግዚአብሔር ይመስገን አሜሪካ አለችው መዚህ የወለች እሷም ደህና ናት ከዚህ ከመጣችም በረከት ብዙም አይላትም ነበር ደህና ናት እግዚአብሔር ይመስገን እሷም በረከት አግኝታለች ነናለች ብዙም ጊዜ ሀዚ ለመምጣት ታስብ ነበር ግን ሀዚ ያለው መንፈስ ስላላስ መጣል በቃ እግዚአብሔር እኛንም ቅዱስ ገብርኤል ሰምቶናል እኛ ላይ ሰማ እናንተ ሊስማችሁ ከዚህ ደርቼ ከሄድኩ በኋላ ደግሞ ላማችን ሞተችብን ሞተች በቃ እንዴት ነው የምናደርገው ምን በኮሸሌ ምናምን ሲደበድቧት በቃ ቁርጠት ነው እያሉ ሙታለችብን ደርሳ አዛ ስዕላድ ነው ይህን ታየ የበረው መናኛ አታሳፍሩኝም የኔን ህይወት መልሳችሁታል ብዬ ስዕላድ ነው ከግንባሯ ላይ ሳረገው ገሽ ገሽ ብላ ብድግ ብላ ሄደች እኛ እኔ ሰማ የስማችሁ ቅዱስ ገብርኤል ይህን ታየ ንድር ብላችሁ አመስግኑልኝ ለእኔ የተደረገው ተአምር ብዙ ነው ይህ ነው ብዬ የማልገልጸው ተአምር ነው እኔ የሰማ የስማችሁ ቅዱስ ገብርኤል በቃ እልል ብላችሁ አመስግኑልኝ እኔ አንደበት ያንሰኛል ብዙ የምናገረው አለ ግን እኔ ለመናገር ይሄ ነው ብዬ ለመግለጽ ራሱ እኔ ከብዶኛል እኔን የሰማ ይስማችሁ አንዱ ስምሽ እየም ሻምበል ይባላል ወጣት እየሩስ ሻምበል ከየት ሀገር ይመጣሽ ኮቆቦ ራይ ያቆቦ ቀበሌው ማን ይባላል እየሩስ እና በወንቅሸት ገዳም ምን ታምር ተደረገልሽ በወንቅሸት ገዳም ምን ታምር ነው የተደረገልሽ እኔ ስመጣ ገና አይነን ጋር ነበርና እንዴት ለሽ ነው የመጣሽው? ዝም እየተመረው ነው የመጣሁት። ከዛ ወደዚህ ስንቃረብ ገለጠልኝ በቃ አይኔም ከፈተኝ። እና እኔ የሰማኝ አላክ እናንተን የሚስማችሁ ነው የመጣሁት። እና የሚጥል መንፈስ ነው መጀመሪያ የነበረብኝ ማለት ነው። እና ሲጥለኝ በባህር የሚጣለኝ ምንም ይዘለኝ በቃ እግዚአብሔር የጠበቀኝ ነው እንጂ ምንነቴን አላውቅም የነበረ። እዛም ደግሞ ያጣቅሞ ሲል ደግሞ ሽባ አደረገኝና ለስድስት ወር ሰው እያወጣ ሰው እያገባ ማለት ነው። ልብሴን መመለስ አልችልም፣ መመገብም አልችልም። እጅግሬ ይሰራም የነበር በእንጨት መጠውኝ ሳቢ ወደዚህ ደግሞ ታዝዬ መጠው በቆማችን ሆኖ ማለት ነው። እና ይህን ታየ በስጋ ተኝቼ እያለሁ ዛፎችን ማሞችን በመቃናት ምናምን በዛ ታየ። ዛፍ እኛ ብቻ አይደለም የሚያቃኑ ዛፎቹ ሁሉ ወልጋዳ የሆኑትን ሁሉ መቃነት ጣማማ አይፈልጉም። እና እሱን ለመቃነትም ሆነ በቃ ዶሮሞችን ለመጎብኘትም ሆነ ሲመጡ ማለት ነው እኔ ተኝቼ ነው የነበር። የዛን ጊዜ ሽባ ነኝ። አባቴ ጢሳቤ ነው የሄደ ጓዝ ምናምን እያመጣ ማለት ነው ጥሎኝ ይሏል። እኔ የዛን ጊዜ ይህን ታየን ሳያቸው ማለት ነው ገና ሳላያቸው ሰውነት የተንቀጣቀጠ ተሸበረ ሰውነት ምን ነገር ሊመጣብኝ ነው እዛ ደግሞ የሚያሳድር መንፈስ ደግሞ ስላለብኝ እሱ ሊነሳብኝ ነው አልኩና ተጨነኩ። ሊወስደኝ ነው ባሉ በራ ነው ለምን የገዳሙ ፍቅር ገና አልገባኝምና ከዚህ እንታየ ዞር ስል ታይገት ነበርኩ። መገላበጣችን ተኝቼ ነው ያሉ አባቴ መገላበጠኝ ግን ጥሩኝ ስለለ ዝም ባንድ ጎን ነው የነበርኩ ዋሉ ማለት እስከሚመጣ እስከሚመጣ ድረስ። ከዚህ እንታየ ዞር ብለ እንታየ መጡ እና ቀስ ብለው ማለቱ ፈጠሩ መጡ መጡልኝ እንደማለት ነው የተጨነቁ መጡ ቢና ከዛ ጊዜ ደምጭ ለምን እሳቸውን የቁም ወይም ተነስቼ ማሳለፍ ሲገባኝ ተኝቼ ከበሬ በቃ ሰውነቴ ተሸበረ። ለካስ እግዚአብሔር አምላክ በጥበቡ ያድነኝ ሲፈልግ እንደዛ ሰውነቴ ተቀጠቀጠብኝና ለስድስት ወር ሽ የነበርኩትኝ ሰው ወጥቶ ሰው አልቦታ የነበርኩትኝ መገራ እንኳን የማልችለው መጉረስ የማልችለው ይህን ታየ ገና በስጋ ሳያቸው ማለት ነው ወገኔ እንደ እንጨት የገረረ ነው እግሬን ሰው አጥፎ ሰው ነው የሚዘረጋል። አታጣፋ የታሮ ይዘረጋል አታ ተዘረጋ ደግሞ ይታጣፋ ሰው ነው እንደዚህ የሚያደርገኝ። እኔም አንደበት የራሱ አይነገር እዛ ጊዜ ቃል
በስጋ መጥና ከዛ እናሳያቸው ማለት ነው ሰውነት እንደዛና በድንጋይ እንደተነሶ ነው የቃሩ ሲመጡ ማለት ነው ከዛ ዳር ለዳር እያደረኩ ማገሯን እየዞርኩኝ ወገን መቃናት አይችልም የዛን ጊዜም ቀን የተፈታ እና እየዞር ማገሯን እየከወጠ በኋላ የእንታየ ከበራፍ ደረሱ ከዛ ይከፈት ይከፈታል ሶስት ጊዜ ያቃ ሲያስተላልፉ ያን እንትን በሩ ለቅስተው ወደዛ ተገጭ በሩ ካላቀቁት ነው የመውደቅ ያሉ ግን እንትን ጉበናው ጉበኑ ላይ አንጫቱ ማገሩ ላይ ቆቁ ይህን ቀኝ እግሬ ነጠላ ጫማ ራሱ መለስ አይችልም ምድር በሚጠርቅ ለስድስት ወር በአንድ ጎን የምተኛ ቀኝ እጄና ቀኝ እግሬ ጨራሻ ይዛል የዛ ለ ነበረ ከዛ የበለጠ ህመም ማለት ነው ተንቸ ከነኩት ይልቅ ሙሉውን ተሰራጨነ ከዚህ ከትክሻ ይለሆነብ ሲመጣ ላያቸውም ዘር ለማለት ራሱ ፈርቻለሁ የታየ ለማየት ማለት ነው ደንግጫለ እና ምንድ ነገር ነው ህመም የበረታ ምን ምንድነው ለዚህ ሆነብኝ ብዬ ለዚህ ስለ ዝቅና ከፍ እያለ እየተጫነኩ እያለ እያለ ማለት ነው የሆነ ትልቅ ዋርካ እኔ በቀኑ ትልቅ ዋርካ ከዛ ከስር የቆለ መስለኝ ዘር ለማለት ግን ፈርቻለሁ ምን ይታየኛል እና እንደዚህ ሲያደርገኝ የነበረው አንገቴን ተቃሙኝ የነበረው ከፍ ከፍ እንደዚህ እያልኩ ሳርግ ቀና ስል የንታየናቸው አገቢ ያሉ ለምን ፈርቻ ነው ሳያቸው አይናቸው ተመለያለ የዛን ጊዜ አንገቴ ተቃሙ የነበረው ምላሴ ወደ አንገቴ የነበረው አንደበቴ የሚያነገረው ወይ በማለት ማለት ነው በዛ ደንግጬ ዝም ብዬ ማለት ነው ዝቅ ስል ደግሞ አንገቴ ሲ ወገቤ ተፈታና ደልጆ ተፈታ ወገቤ ቁምስጠና ማለት ነው ደግሞ ግሪሽም የነበረው ቀኝ እግሬ ደግሞ እንዲና እንዲሰራ ደግሞ ልብሳቸውን ምንን ያለኝ ልብሳቸውን እንዲሰራው ነበር ግን ያለያቸው ስለፈሩ እንዲማለት አልችልም እና እንዲሰራ ደግሞ ቀኝ እግሬ ደግሞ ደግሞ ልብሳቸውን በመንካት ዝም ብሎ ማለት ነው እኔስ ፈርቼ እንኳን ልብሳቸውን ልነካ መጠጋት ነው ያስፈራኝ ነበር እግሬ እዛ ተፈታና ድንግጥ ስል ደግሞ እግሬ እንደዚህ ስል ደግሞ ይህ እግሬ ተፈታና ሙሉውን እንዳሁ እና ለእኔ የደረሰ ይደረስላቸው ለቀድሞ የሚጥለው ደግሞ የኔ አንድ ነው የነበረ የኔን ሳይለቀኝ ማለት ነው እያለ ደግሞ የሌላ ተሳበኔ የሌላ መጣል አንድ አጎቴ ልጅ አንድ ደግሞ የኔ ወንድሜ ማለት ነው እና በአንድ ሰው ላይ በእኔ ላይ ሶስት መንፈስ ነበር የሚጥለኛል በጣም የረብሸ ነበር እና ረዳቶች ራሳቸው እያስታመሙ እዚም እየተመደርደው እየተጋገዙ እያስታመሙ በጣም የሚያመኝ ነበር ይጥለኛ ነበር በቀን ሶስት አራት ጊዜ ይጥለኛል እና ነሐሴ ስምንት ቀን በጣም ተስፋ ቆርጬ እንጃ የተሰነድ ስለምን ሰጥረሽ ነው እና ናሴ ቅርስ ምገኘን ታይ ያልቀሱ ለዛሬ ዋለት የሚፈወስ የሚድን ሰው አለ ይህን ቃል የሚያስተላልፈው ከዚህ ለመጣችሁ ብቻ አይደለም አዶ ሁኔታኛ ካለ ምናምን እያሉ እንደዚህ ሲናገሩ ማለት ነው ሁኔታኛ እንጥለኛ ነዘተኝቸ አሌ እያለቅስኩ ነበር እና እሱ ያን በተናገሩ ቃል ማለት ነው ሶስት ሁሉ በሚኖር በሩቅ ቃል ሰውነት የተሸበረ ነዘው ተንቀጠቀጠና አይኔ ሽፍና ያደረገ መሄድም አልችልም ይሸሩን ቄራ እንኳን መሄድ አልችልም አይኔ ተጋርጎብኛል እዘር እንደዛ ትክሽሌን ትላ የኔቶ የጨለመ ለብሷ ላይ እኔ የኔቶ እየመሰለ እንደ ክንፍ እየተንደፋደፈ ክንፍ እየመሰለ ወጥቶ ይሄድልኝ አሁን እዚህ ቀን ጀምሮ ተፈውሻለ ሁሉ መቆኛ ለእኔ የደረሰው እግዚአብሔር አምላክ ለእናንተ ይመስላል ብዙ ነገር ተደርጎልኛል መናገር ስለማልችል ነው የመጣን ከሁነት ሰላም ከወረዳም ዞንም ነው የስመረመር ኤችአይቪ ቫይረስ በደም ውስጥ ላይ ይገኛል ያሉ እና በመረመር ተመርምሬ ካበቃው ምክሩን ከመሰጡ በኋላ መድኃኒቱን ውሰደው አሉ መድኃኒቱን ውሰደው ሲሉኝ በቃ ምንም ማረገው ነገር ስለሌለ እኔ ከጉሮሮዬ ማይወርድልኝም በቃ አንድ ቤት የምሻይለኝምና እባካችሁን ተውኝ እኔ መድኃኒቱን አልወስደውም በአንዱ ገዳም ከዳኑም እደናለሁ ከሞቱም ልሙት ብዬ መጣሁ ይሄው በዘጠኝ ቀን ተጠምቄ በዘጠነኛው ቀን ሂጄ ባህር ዳር ዛሬውኑ ማለት ነው ደርሼ መጣሁ ባህር ዳር በዛሬቱ ቀን ሂጄ ማለት ነው ባህር ዳር ስመረመር ጤና ጣቢያ ላይ ገብቼ የኤችአይቪ ነፃ ነህ ተብያለሁ የኔ ተረሳና የናንተ ድረስ እኔ የምናገረው ማለት ነው በዚህ ገዳም የተደረገልኝ ታምር ነው እኔ በኃይል ታማሚ ነበር ማንነቴን አላውቅም
ግን ወንድም የነበረ የሚያስታምም ማንነቴን አላውቅም ታስር የነበረ ወዲያ ወዲህ ስር ማንም ዝም ብሎ የሚያይ ማለት ነው። ዛሬ ግን እዚህ ሁላ በሽታ በበረሃው መንደኝ እንመናት ወለት የወንቅሸቱ ቅዱስ ገብርኤል እዚህ ሁላ በሽታ ተላቅጄ በጣምነት ሁኛለሁ። እና ደግሞ አባቴ ማለት ነው በአምልኮት በእጁ ጣት እያጤሰ እዚያ ላይ እኛ ምንድነው ስንለው ይወጣና ግራውጓ እሳቱን እያፈሰ ነበር የሚቀመው። ግን ያን ቀሸክፌ በማምጣቴ በመታዘዝ ማለት ነው በመንፈስ ቅዱስ በመታዘዝ እየባከነ ሄዶ ወርቁስ መንፈስ እቃውን ሸክፌ በመምጣቴ ነጥነት ወጦ ዛሬ ደህናነትን ይገኛል። ደግሞ የእናቴ ያጎት ልጅ ማለት ነው የቻይ ቫይረስ አረስፋህ የምትጠመቅበት ልጠመቅ ብላ መጣችና ስነግራት ታምሩ ማለት ነው እጀሳይ መጣችና ሶስት ወር በመጠመቅ ኤችአይቪ ቫይረስ ነጥነት ወጣለሁ እና ተመርምሬ ነጥነት ወጥቻለሁ መጥቼ መሰክራለሁ ብላለች። ለኔ የደረሰ ለሙሉ ይረስልኝ የበረሆን ለኝ ብላ ጤናውን ስጥልኝ የሆን ሻሉ ገብርኤል የበቃል ኪዳኑ ለዚህ በቅቻለሁ። ከስምንት ዓመት በፊት ጀምሬ በጸበል ነው የምዞረው እየዞርሁ እያለሁኝ አንድ ጓደኛ ወደዚህ ብትመጣ ወደ አባትህ ወደዚህ ብትሄድ ጥሩ ነገር ነው ብላ አንድ ሴት ናት ከበረሃ ጠበል ዜ ኖረች ናት ደወለችልኝ። መጣሁኝ መጥቼ የትሳስ ገብርኤለታ ነው ዜ መጣሁኝ የትሳስ ገብርኤለት መጥቼ ህዝብ ብዛት አለ እሳቸውን ማግኘት አልቻልሁኝ። በአስተናጋጆች በኩል ወረቀት አስጥፌ እባካችሁ ከአባቴ ያገናኙኝ እኔ እያለቀሱ ነው ሀብትና ንብረቴ ያልቋል ምንም ነገር የለኝም። አንድ ወፍጮ አለኝ ወፍጮም 9 አመት ነው 10 አመት ቆሟል አይሰራም። ከዛ ባከውን አባቴ የምሰራበት ነገር እንደዚህ ሁኛለሁኝና ባከውን ይባርኩኝ ብዬ ስላቸው ባረኩኝ። ሲባርኩኝ በሳቸው ጉልበታቸውን ስሜ ተመልሼ ሲሄድ ወደ አገሬ ያለኝን ንብረት በመካኒክ 8000 ብር 10000 ብር እስካስ የዘላ ሌላ ነገር ከፍያለሁኝ። ግን እዚህ ተስየርኝ 300 ብር ብቻ ነው። ሄጀ አንድ መካኒክ አስቀርቤ የሞተው ሲሄዳ ስለብየው ስለሰው ተነሳ። አሁን ስፈጅ ከረሙኝ ከ30 ሺህ ብር በላይ አግኝቻለሁ። የተሳልሁት 300 ብር ነው። ለመካኒክ ግን ስከፍለው የኖርኩኝ ግን ከ10 ሺህ ብር በላይ ነው። ወፍጮ ግን ቆሞ የኖረ ይነሳል ወፍጮ ተነስቶ ማለት ነው። እህልም ሰጠው ስንል ተንተንቱ ይቆማል። ስናስነሳው ጉልበት ስንሰጠው ተነስቶ በሮ ሊሄድ ይደርሳል። እንደዚያ የሆነ ሲያሰቃየ የኖረ ሀብቴን ንብረቴን ያናስተካክላለሁ እያሉኝ ሀብቴን ንብረቴን ከወቶቼን ሁሉ ሽጬ ልጄ ሁሉ ልጆቼ ሁሉ ታመው አሁን ልጆቼም እየተሻላቸው ወደ ትምህርት ቤት ተመልሰዋል። እኔም ወፍጮ የሰርቶ ሀብትና ንብረት ለማግኘት በቅቻለሁ። ለእኔ የደረሰ ደግሞ ለእናንተ ይድረስላችሁ እላለሁኝ። አመሰግናለሁ። እኔ ብዙ ጊዜ በጣም በህመም በተለያየ በሽታ በቲቪ በጨጓራ እንዲሁም አስም በሽታ ነበረብኝ። ብዙ ጊዜ ለ7 ዓመት ያህል በጸበል እንዲሁም በተለያየ ህክምና ቦታ እየሄድኩኝ ጸበልም ስጸበል ነበር ህክምናም እየሄድኩኝ እንትን ስል በቃ በህክምና አንዴ ታይፎይድ ነው ይሉኛል፣ አንዴ ጨጓራ ነው፣ አንዴ የአጥንት ቲቪ ነው ይሉኛል፣ አንዴ ደግሞ ሳይነስ ወይም አስም አለብሽ ይሉኛል። አስም ሁሉም ነገር እነዚህ ሁሉ በሽታዎች ነበረብኝ። ግን አጋጣሚ ሆኖ እንደዚህ እያልኩኝ ጎን ለጎን እየተጸበልኩኝ ማለት ነው ትምህርቴን ጎን ለጎን እያካሄድኩኝ እያለ የዩኒቨርሲቲ ገባሁና በ2010 ዓ.ም ግቢ ገብቼ እያለ ብዙ በቃ እዛ ሂጄ በጣም እየታመም አልሆንልኝ ያለ በቃ በጣም እታመናለ። በቀን በቀን ህክምና ነው የሚሄደው የነበረው። እዛ ሂጄ እዛ ደግሞ ጸበል የለም አካባቢ ላይ ማለት ነው ገዳማትን በቃ ቤተክርስቲያንም ብዙም የለም በአካባቢው። እዛ መጸበል ስላልቻል በህክምና ስከታተል ቆይቼ በህክምና ግን ልድን ስላልቻሉ ማለት ነው ከዛ በዊዝድሮ ሞልቼ ማለት ነው ለቀጣይ ዓመት እንድማር ብዬ ሐኪሞቹን ሳናግራቸው በፊት ማለት ነው ስታከም ብዙ የተለያየ ጨጓራ ይሉኛል፣ አስም ይሉኛል፣ ታይፎይድ በጣም ከፍተኛ ደረጃ ደርሶብሽ ጭንቅላትሽ ላይ ወጥቷልና አእምሮሽ በጣም ከባድ ደረጃ ላይ ነው ያለው ጭንቅላትሽ በጣም እንትን ብሎታል ምናምን እያሉ ሲሉኝ ነበር። በኋላ ውድሮ ሆነች ለመምጣት ስሞክር ግን ሐኪሞቹ ምንድነው ለሶስት ጊዜ ያክል ምርመራ አካሄደች ነው ውድሮ ሞልተች መሄድ የምችይው በህክምና ደረጃ በሽታ ከተገኘልሽ ነው ሲሉኝ ሶስት ጊዜ ሁሉ ህክምና ሂጅ ለምርመራ ለውድሮ ግን ምንም አይነት በሽታ የለብሽም ያሉ ምክንያቱም መንፈስ ስራ ስለሆነ ይሄ የመንፈስ እንትን ስለሆነ በፊት በሽታ እንደዚህ አይነት በሽታ አለብሽ ስልኝ የነበረው
በኋላ ግን ምንም አይነት በሽታ የለብሽም ስለዚህ ንዝሮ መውላድ አትችይም አሉ። ባንድ በሌላ ምክንያት ንዝሮ ሞልቼ መጣሁ። እዚህ ከመጣሁ አራት ወሬ ነው። አሁን ሁሉ ነገር ተሽሎኛል። በጣም ሁሉ በቃ ይሄ ሁሉ አስም ነበረብኝ። እንግዲህ በታች ባሉ በቆሻሻ መድፋዎች አካባቢ ሴ አሁን ምንም አስም በሽታ ምንም አይነት አይሰማኝም። የሚቆረጣጥበኝ የነበረው ሁሉ በሽታ ይትቶኛል። እንደገና ቤተሰብ ውስጥ ምንም አይነት ሰላም የለም። ጭቅጭቅ ነበረ ቤት ውስጥ። አሁን ግን ሁሉ ቤተሰብ ሁሉ ሰላም ሆነዋል። እኔም ተሽሎኛል። ወንድሜም እንዲሁ እኔም ይቺ ልጅ ዝም ብላችሁ ጸበል ጸበል እያንከራተታችሁ በቃ ጥገኛ አድርጋችሁ አትቀራችሁ ነበር። እኔ ግን እዚህ መጥቶ ሁሉን ነገር ካየ በኋላ ሁሉን ነገር አምኖ ቤተክርስቲያን ሁሉ ስም ወደዚህ የመምጣት እንትን አለው ጠርሻለሁ። ዚስ ናመሰግናል።